በአቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ Start Armageddon in the Middle East in April 2024? And what does this have to do with Israel's war on Palestine's Gaza? On the 100-day anniversary of Israel's brutal assault on Gaza, Hamas spokesman Abu Ubaidah released a video explaining the motivations behind the group's incursion into Israel on October 7th. አሁን እዚህ ጋር ያቀርብላችሁ ሀሳብ ሚዲያው ምንድነው? ቲአርቲ ወርልድ እንግዲህ በእስራኤሎችና በሐማስ መካከል ያለው የጦርነቱ አንደኛው ምንጭ ሬድ ሄፈሯ ወይም ደግሞ የቀይዋ ጠቦት መስዋዕትነት እንደሆነ በግልጽ ያሳያል። ሳድስ ሰላምና ጤና ፍቅርን በረከትን ያድልልን። ክብራትና ክብራን የሳድስ ቤተሰቦቻችን እንደምን አላችሁልን? ያላችሁት በሳድስ የሚዲያ ዝግጅታችን ላይ ነው። ሳድስ በጠቅላላ ዕውቀት፣ ሥነምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ በዛሬው ፕሮግራማችን በጣም መሰረታዊ ነገር አሳያችኋለሁ። ውድ ቤተሰቦቼ ስለ እግዚአብሔርም ጠይቃችሁ ህይወታችሁን ለዚህ ዘመን ፍጻሜ ላይ እንዳለን በማሳመን ህይወታችሁን አዘጋጁ። የምንሰማው ነገር በጠቅላላ በቀኝም በግራም እዩት፣ በምድርም በሰማይም እዩት፣ የዘመን ፍጻሜ በጣም እየተፋጠነ እየሮጠ ነው ያለው። ስለዚህ በዛሬ ፕሮግራማችን በጣም መሰረታዊ ነገር ነው ማሳያችሁ። ይሄው ምንድነው የሚለውን ነገር በግልጽ በነግራችሁ ደስ ይለኛል። እንግዲህ እስራኤላውያኑ እንደሚታወቀው የቀይዋ ጠቦት ጉዳይ ወይም ደግሞ የቀይዋ ጥጃ መስዋዕትነት የሚባል ስርዓት እንዳላችሁ ታውቃላችሁ። የዚች ሬድ ሄፈር ወይም ደግሞ ቀይ ጥጃ ወይም ቀይ ጠቦት ተብላ የምትታወቀውን ይህችን ፍጥረት ለመሰዋት የሚያስችለውን ሂደት ላይ የመጨረሻዎቹ ጫፎች ላይ ሰሞኑን እየሰማን ያለነው ነገር በጣም የሚገርም ነገር ነው። ያ ከሆነ እንግዲህ ይሄ ነገር የሚከናወን ከሆነ የሥርዓት የሚከናወን ከሆነ ከዚህ በኋላ የምጽአት ምን ያህል ጊዜ እንደሚቀረው ኤስቲሜት ማድረግ እንችላለን። ስለዚህ በሱ ዙሪያ ላይ በጣም በጠለቀ ነገር አሳያችኋለሁ። እንደገናም አብረን እናሰለዋለን። አብረን ያለውን ጊዜ እናየዋለን፣ እንገምተዋለን። ቀኑና ሰዓቷን ደቂቃውን ማወቅ የሚችል አንድም ሰው የለም። ከእግዚአብሔር ውጭ ማንም ሊያውቅ የሚችል የለም። ነገር ግን ጊዜውን ግን ዋጁት ብሎናል፣ ጊዜውን እወቁት ብሎናል። ስለዚህ ጊዜውን ኤስቲሜት ማድረግ እንችላለን ማለት ነው። ጊዜውን ገምተን በዚህኛው ፕሮግራማችን ላይ እናወራለን። በሌላኛው ፕሮግራም ደግሞ ፕሬዚዳንት ትራምፕ መጽሐፍ ቅዱስ ይዘው ወጥተዋል በአደባባይ ላይ ማለት ነው። The King James version and also includes our founding father documents. Yes, the Constitution, which I'm fighting for every single day very hard to keep Americans protected. Also the Bill of Rights, the Declaration of Independence and the Pledge of Allegiance are all part of this. God bless the USA Bible, and it's just very important to me. I want to have a lot of people have it. You have to have it for your heart, for your soul. በግልጽ እሳቸው የተናገሯቸው ሐሳቦች አሉ። ከዘመን ፍጻሜ አንፃር የእነዚህ አይነት ጉዳዮች ምን አንድምታ እንዳላቸው በዚህ ፕሮግራም ላይ ደግሜ አሳያችኋለሁ። እሱ ብቻ አይደለም፣ በተለይም በእስራኤልና በጋዛ መካከል ያለው ጦርነት አሁን ቅድም ካልኳችሁ ከቀይዋ ጠቦት አንፃር ወደ ምን ነገሮችን ይዞ ሊሄድ እንደሚችል በደንብ አሳያችኋለሁ። ሌላኛው ደግሞ ከዚህ ቀደም የዛሬ 4 ወር 5 ወር ገደማ አካባቢ በግልጽ ልክ ጦርነቱ ገና የተፋፋመበት ጊዜ የእስራኤልና የጋዛ ጦርነት በተጀመረበት ሰሞን አካባቢ ላይ በግልጽ ያልኳችሁ ነገር ነበር። እመኑኝ በአንድ ወቅት ላይ በዚህ ምክንያት አሜሪካ እስራኤልን በዚህ ጦርነት አማካኝነት የአሜሪካ ፖለቲከኞችና የእስራኤል ፖለቲከኞች ይጋጫሉ፣ አሜሪካ እስራኤልን ትክዳታለች ያልኳችሁ ነበር። በአቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሳድስ አሜሪካ እስራኤልን በዚህ ጦርነት ላይ ትክዳታለች። አሜሪካ እስራኤልን በዚህ ጦርነት ላይ ትክዳታለች። ዓለምን ወደ ሶስተኛው ዓለም ጦርነትና ወደ ጎግና ማጎግ ጦርነት ማናወጥ አለበት፣ መበጥበጥ አለበት። የእስራኤልን አጠቃላይ የሆነ ካርታ ከካርታው ላይ የሰረዘች ዋግነር ቡድን ለሄዝቦላ አማጺ ትጥቅ አስታጥቃለሁ በአየር ባልኳችሁ መሰረት እንግዲህ የዛን ጊዜ ያንን ማውራት በጣም እንደ እብደት ነው። ምክንያቱም ለሌላ ሰው ምንድነው የሚቀበጣጥረው የሰውዬ ልትሉ ይችላላችሁ። ምክንያቱም የእስራኤልና የአሜሪካ ግንኙነት እንደ ጋብቻ ማለት ነው ውድ ቤተሰቦች፣ እና በጣም አደገኛ ጋብቻ ነው። እና ያንን ነገር አሁን በዚህ ጊዜ ላይ መስማት በጣም ነው የሚገርመው። አሁን ላይ እንደምትሰሙት የአሜሪካና
የእስራኤል ፖለቲከኞች እየተጋጩ እያልተስማሙ ነው የሚገኙት። And visit to Washington by his top advisors. It was a bit surprising and unfortunate. The White House was hoping to use that visit to convince Israel to change course on its planned assault on Rafah in Gaza's south. Netanyahu was angry that the U.S. abstained from Monday's UN resolution calling for a ceasefire in Gaza and said the U.S. had changed its position. But the White House says Netanyahu... Let's turn to West Asia now. A very important alliance is reaching its breaking point. The one between Israel and the US. It's been a rock-solid one. An alliance that has shaped modern West Asia. But the Gaza war could snap it. On Monday, the United Nations Security Council voted on a new ceasefire proposal. Now, normally, the US would have vetoed it. But this time, they did not. 14 UNSC members supported the resolution and the United States abstained. So the ceasefire resolution was passed. ምንድነው ምክንያቱ ብለን እሱንም ወደ በኋላ ከይ በደንብ አድርጌ ያሳያችኋለሁ። እንግዲህ ወደ መጀመሪያው ፕሮግራም ላይ ፍላችሁ ቤተሰቦቼ ቀዩዋ ጠቦት ወይም ደግሞ ቀዩዋ ጥጃ የዘመን ፍጻሜ ትንቢት ጥጃ ናት። የዚህ ጥጃ መስዋዕትነት የዓለምን ታሪክ የመጨረሻዎቹን ጊዜያቶችና ወቅቶችን ዲሳይዝ ያደርጋል፣ ይወስናል። ዲሳይሲቭ ነው። በጣም ወሳኝ የሚባል ነጥብ ነው። ለምንድን ነው ይሄ የሆነበት ምክንያቱ ወደ በኋላ ከይ በደንብ አስረዳችኋለሁ። ነገር ግን መርሳት የሌለባችሁ ነገር አለ። ከዚህ ቀደም አስቀድሜ እነዚህ ቀያይ ጠቦቶች በስክሪን ላይ የምትመለከቷቸው ቀያይ ጠቦቶች በእስራኤላውያን ለመጨረሻዎቹ ዘመናት ላይ የእስራኤልን ቤተ መቅደስ ለሶስተኛ ዙር ለመስራት ማለትም የሰለሞንን ቤተ መቅደስ ለሶስተኛ ዙር ለመስራትና ለመገንባት አንድ ወሳኝ ሂደት ብቻ ነው የሚያስፈልጋቸው። ይሄውም ለመንጻት ስርዓት ሲባል መሰዋት አለባት። ያ ከተደረገ በኋላ ነው የመቅደስ ስራው የሚቀጥለው ማለት ነው። እና አሁን ባለበት ሁኔታ ላይ ይቺ ለአምስት የሚጠጉ አንዱን ብቻ በ100 ሺህ ዶላር ነው ከአሜሪካን ሀገር ለብቻው ተረብቶ ነው የመጡት። ምክንያቱም እጅግ የተለየ አይነት ዲዛይን ያላቸው ናቸው ወይም ደግሞ ተፈጥሮ ያላቸው ናቸው። ምንም አይነት የተቀላቀለ ጸጉር ሰውነታቸው ላይ መኖር የለበትም። ምንም አይነት ህጸጽና እንከን ሊኖራቸው እንደማይገባ በመጽሐፍ ቅዱስ ላይ ይናገራል። የነዚህ ቀያይ ጥጃዎች ለመስዋዕትነት መቅረብ ያለውን ስርዓት ተመልክቶ መጽሐፍ ቅዱስ የሚያስቀምጠውን በደንብ አሳያቸዋለሁ በመጠኑ። ያንን መሰረት አድርጎ ያ መስዋዕት ከተፈጸመ አሁን እስራኤል ላይ ያለው በእስራኤልና በጋዛ መካከል ያለው ጦርነት እስከ አላቅሳ መስጊድ ድረስ ይመጣል። የአላቅሳ መስጊድን ተመልክቶ ከዚህ ቀደም እኔም በትክክል ያልኳቸው ነገሮች ነበሩ። በእስራኤል ጦርነት አሜሪካዎቹ ይካጋዳሉ ባልኳቸው ጊዜ ላይ አላቅሳ መስጊድ ላይ ጥቃት ይፈጸማል። በእርግጠኝነት አሁን መነግራችሁ ነገሮች በአጭሩ ጊዜ ሲሆን ታዩታላችሁ። አሜሪካ እስራኤልን ልትክዳት የምትችልበትን ነጥብ አሳያቸዋል። ያ ከካደችው ደግሞ የሚመጣው ነገር ደግሞ ግልጽ የሆነ ነገር አለ፣ ተከታትሎ ሊመጣ የሚችል ማለት ነው። የአሜሪካ ፖለቲከኞች እንዴት አድርገው እስራኤልን ሊክዱት ይችላሉ? ምን ማለት ነው ይሄ ብላችሁ ልትሉ ትችላላችሁ። ይሄ ደግሞ ወደ ቀጣዩ እርምጃ ስለሚወስድ ለምን የሚለው ነገር በግልጽ ያሳያቸዋል ማለት ነው። ከሱ ጋር ያለን ቆይታ ደግሞ እንመለከትና ሶስተኛው ደግሞ መርሳት የሌለባችሁ ላነሳላችሁ የፈለኩት ኢሹ አለ። እሱ ምንድነው? አደገኛ የማይታሰብ የማይጠበቅ ነገር በዚህ ጦርነት ላይ ዓለምን የሚያስቆጣ በተለይ ደግሞ አረብ ምድሮችን ሁሉ የሚያስቆጣ አደገኛ ጦርነቱ ወደ ጦርነት የሚቀይር ስሜታውያንን በጠቅላላ ወደ ከባድ ነገር ሊፈጥር የሚችል አንድ ነገር ይከሰታል። ለምንስ ይከሰታል የሚል ጥያቄ ልታነሱ ይችላሉ። ያ የሚከሰተው ነገር በቁጣ ዓለማትን ወደ ጦርነቱ ስቦ ምክንያቱም የእስራኤሎቹ ዋነኛው ጉጉት የሶሎሞንን ቤተ መቅደስ ለሶስተኛ ዙር መስራት ነው። የመጀመሪያው በባቢሎን ጊዜ የፈረሰ ነው። ከዛ በኋላ ከስደት ከመጡ በኋላ እንደገና ሰሩት፣ ለሁለተኛ ጊዜ ሰሩት። ለሁለተኛ ጊዜ የተሰራው ቤተ መቅደስ ደግሞ ጌታችን ኢየሱስ ክርስቶስ ከተሰቀለ ከሞትና ከትንሳኤው ከአመታት በኋላ በ0060ዎቹ እና 70ዎቹ አካባቢ ላይ ወደ 66 ዓመተ ምህረት አካባቢ በሮማዎቹ አማካኝነት ዲሞሊሽ ሆኖ ፈርሷል። ያ ከፈረሰ በኋላ እስራኤላውያን ተሰደው በተለያዩ ዓለማት ነበር የሚኖሩት። በ1948 ተመልሰው ከተሰባሰቡ በኋላ ከዚህ ውጭ ምንም እቅድ የላቸውም። ከዚህ ውጭ ምንም ዓላማ የላቸውም። ዓላማቸው ሁሉ ይህችን ቤተ መቅደስ ለሶስተኛ ዙር መገንባት ነው። ያን ካልገነቡ መስዋዕታቸው ወደ ሰማይ እንደማይደርስ ነው የሚያምኑት። መስዋዕታቸው ወደ እግዚአብሔር እንደማይመጣ ነው የሚያምኑት።
ምክንያቱም በየሜዳው ነው የሚያመልኩት። ስለዚህ መቅደስ መስራት አለባቸው። ያን መቅደስ ከሰሩት ማለት ምን ማለት እንደሆነ ልንገራችሁ። ሐሰተኛው ክርስቶስ በመቅደስ ላይ ይቆማል። ስለዚህ ከዛ በኋላ ኤንድ ታይምስ በጣም ፈጣን ነው ማለት ነው። አሁን አንባቢው የሚያስተውል የጥፋት ርኩሰትም በመቅደስ በቆመ ጊዜ የዛን ጊዜ አንባቢው ያስተውላል። ስለዚህ መቅደሱን ከገነቡት በኋላ ኢሚዲየትሊ ያ ነው የሚሆነው። ስለዚህ ምን ያህል ጊዜ ይፈጃል? ሌሎችም ነገሮች በጣም ወሳኝ መረጃዎች አካፍላቸዋለሁ። ይሄን ተመልክቶ ቀጣይ ሚዲያዎች በየዓለማት ላይ ያሉ ሚዲያዎች ስለዚህ ጉዳይ በደንብ አድርገው ተንትነው ያስቀመጡትን እስቲ ቀንጭቤ ላሰማችሁ። በጣም ነው የምትገረሙት፣ በጣም ነው የምትደነቁት። የሙስሊም ሚዲያዎች ሁሉ ሳይቀር ስለ ቀይዋ ጊደር አሁን በግልጽ የተነገረ ይገኛል። ስለ ቀይዋ ጊደር አብዛኛው ወሬ ሆኗል ማለት ነው። ይቺ ቀይ ጊደር ወይም ይቺ ቀይ ጠቦት ለመስዋዕት በመትቀርብ ሰዓት ላይ ያለው ታሪክ የዓለም ፍጻሜን በእጅጉ ነው የሚያፋጥነው። እስቲ ዓለም አቀፍ ሚዲያዎች ምን አሉ? 100%, but I believe it's 100%. Yeah, the whole thing is going to go. We have to build a temple. Assalamu alaikum, guys, and welcome to another episode of Smile to Jannah. Does the fate of our world rest on a cow? Of course not. But if you ask a red cow, that's a different story. አሁን እዚህ ጋር የምታዩት በጣም በርካታ ሚዲያዎች በዚህ ከቨሬጅ እየሰጡ ይገኛሉ። ከነዚህ መካከል ለምሳሌ እዚህ ጋር የምታዩት ሰንዴይ ስኩል የተባለው ሚዲያ በግልጽ የሚያሳያችሁ እዚህ ጋር ከ1.1 ሚሊዮን በላይ ሰብስክሪፕሽን ያለው ነው። ይሄን ዜና አሁን በማርች 23 ላይ ነው ከቀናት በፊት ይዞት የወጣው። ምን ይላል ስሙት? I've built the altar on the Mount of Olives and hummus. One of the major reasons that they attacked Israel in October was because of the red heifers, because the Dome of the Rock sits on the Temple Mount right now. And by doing አሁን ይሄ ሚዲያ የሚያቀርብላችሁ ነገር ምንድነው? በኦክቶበር 7 ላይ ወይም ከሙስሊሞች የሐማስ ጥቃት የተከናወነው በዚህ ሬድ ሄፈሯ ወይም ደግሞ ቀይዋ ጠቦት መስዋዕት ልትደረግ በመቅረቧና በዛ ጋር ዝግጅት በማድረጓ ነው የሚለው እና በነገራችን ላይ ከዛ ጋር ተያይዞ የሐማስ ዋነኞች ሐሳብ ሲሰጡ እንደነበር እናስተውላለን። የሚለውን ስሙት። all the nations rising up against Israel. It's crazy that they literally have a sacrifice altar built. And they first, it is an all-out threat of being like, we're going to get rid of the Dome of the Rock and rebuild the temple. The Muslims were just like, no way. It's a whole different narrative. What are the like? ምክንያቱ ምንድነው? ኦሬዲ ከዚህ ጋር ተያይዞ ያለው ነገር ይሄ ዶም ኦፍ ሮክን ወይም ደግሞ ያቺ ብጫዋ መቅደስ የሙስሊሞች መቅደስ ናት። የዚህ የጠቦት መስዋዕት ጉዳይ የቺን ቀይ ጠቦት ማለት ያንን ዶም ኦፍ ሮክን ስለሚነካው ዓለም ላይ ያሉ ሙስሊሞች ባንዴ መቀስቀስ እንደሚችል የዚህ ተንታኝ ሐሳብ ነው ቢደግራቸው። Well, it will be like the Battle of Armageddon, which talks about all the nations rising up. ይሄም ደግሞ ያው የባትል ኦፍ አርማጌዶን ሊመጣ እንደሚችል በግልጽ እየነገረን ይገኛል። By the time this comes out, they could have already done it because they said it will happen any day between now and Passover, which is in the end of April. So I say እስከ ኤንድ ኦፍ ኤፕሪል ድረስ ብዙ ለውጦችን እናያለን ነው የሚለው ይሄ ተንታኝ ማለት ነው። እስቲ ሌላ ሚዲያ ደግሞ ላሳያችሁ። ይሄ ቲአርቲ ወርልድ በጣም ታዋቂ የሆነ ሚዲያ ነው። የትልቅ ሚዲያ ነው እንደምታውቁት ቲአርቲ ወርልድ እዚህ ጋር እንደምታዩት ከ6 ሚሊዮን በላይ ሰብስክሪፕሽን ያለው ትልቅ የዓለማችን ሚዲያ ነው። ሳክሪፋይንግ ሬድ ካውስ the Jewish prophecy true plus Alaska በሚል ሰሞኑን ነው ይዞት የቀረበው። ይሄ ዜና 7 days ago ይላችኋል። እዚህ ጋር እንደምትመለከቱት ወደ 834,000 ሰው ያክል ተመልክቶታል። ይሄ ዜና ምን እንደሚል ስሙት። Start Armageddon in the Middle East in April 2024. And what does this have to do with Israel's war on Palestine's Gaza? On the 100-day anniversary of Israel's brutal assault on Gaza, Hamas spokesman Abu Ubaidah released a video explaining the motivations behind the group's incursion into Israel on October 7th. አሁን እዚህ ጋር ያቀርብላችሁ ሐሳብ ሚዲያው ምንድነው? ቲአርቲ ወርልድ እንግዲህ በእስራኤሎችና በሐማስ መካከል ያለው የጦርነቱ አንደኛው ምንጭ ሬድ ሄፈሯ ወይም ደግሞ የቀይዋ ጠቦት መስዋዕትነት እንደሆነ በግልጽ ያሳያቸዋል። ለዚህም የሚሆነው ደግሞ የሐማስ ዋነኛ ሰው ይሄን ሐሳብ ሲያቀርብ ትመለከቱታላችሁ። ሐሳቡም የሚያሳየው እሷ እንደምትለው እንዲህ ነው የሚለው ስሙት። Explaining the motivations behind the group's incursion into Israel on October 7th. በኦክቶበር 7 ላይ ወደ እስራኤል ገብተው ያንን ስራ ለማድረግ ማለትም ያንን ጥቃት ለመፈጸም ያነሳሳቸው ዋነኛው ምክንያት እስራኤላውያን በድብቅ አላቅሳ መስጊድን ለማስፈረስ እየፈለጉ በዛ በመትኩ ደግሞ ሶስተኛውን የሰለሞን መቅደስን ለመስራት ጦርነት ሐሳብ እንደነበራቸው ስለሚያውቁት ነው።
ለዚህም የሚሆን ደግሞ ሬድ ሄፈር የምትባለው አንቀየውን ጠቦት ለማምጣት ስራ ላይ እየሰሩ እንደሆነ ነው የሚያሳየው። እንግዲህ He also mentioned the bringing of red cows into the occupied Palestinian territories. ምን አለች ስሟት? He also Bringing the red mentioned cow behind the group's incursion into Israel on October 7th. Alongside Israel's continued occupation of Palestine, he also mentioned the bringing of red cows into the occupied Palestinian territories. Abiy was referring አሁን ይሄ ነው ነጥቡ። ስለዚህ የቀዩን ጠቦት ይዘው እስራኤሎች እንዳመጡ ለመስዋዕትነት ይሄን መረጃው እንዳላቸው በግልጽ ነው የሚያሳዩት ማለት ነው። እንግዲህ ይሄ ቲአርቲ ወርልድ የተባለው በጣም ግዙፍ ሚዲያ ይዞት የመጣው ነው። ኮንስፓይረሲ አይደለም ይሄ ኮንስፓይረሲ አይደለም። ይሄ በጣም ወሳኝ ነገር ነው። ወደ ቤተሰቦች ምናልባት ካልነቃችሁ ቆማችሁ ብታስቡበት መልካም እንደሆነ ላሳያችሁ ብዬ ነው። እስቲ ሌሎች ሚዲያዎች ምን ይላሉ? በተለይ ይሄ የሙስሊሞች ሚዲያ ነው። ሐሳቡን በደንብ እዚህ ጋር ያሳያችኋል። In September 2022, 5 red heifers were flown from the state of Texas into the occupied lands. እንግዲህ ቤተሰቦቼ ይሄ ሚዲያ መርሲፉል ሰርቫንት የተባለ የሙስሊሞች ሚዲያ ነው። እንደተናገረው በሴፕቴምበር 2022 5 እነዚህ ቀያይ ጠቦቶች ከአሜሪካ እያንዳንዱ $100 እንደተገዛና ወደ እስራኤል እንደመጣ ዶክመንቱ ያረጋግጥና ከባለፈው አመት ጀምሮ ይሄ ነገር በጣም በብዙ መልኩ የሚመረምሩት የሚያውቋቸው ከመካከሉ ካንዲዴት ሆኖ ተመርጠው ይወጡ 5 ብቻ እንደቀሩ ከዛ በኋላ እነዚህ ደግሞ ለመስዋዕት እንዲሆኑ እንዴት እየሰሩ እንደሆነ ነው ሚዲያው የሚያጋልጠው። That they bring you a red heifer without spot, wherein is no blemish, and upon which never came yoke. And you shall give her to Eleazar the priest, that he may bring her forth without ቀያይ ጠቦቶቹ እንዴት ከሁለተኛው የሰለሞን መቅደስ በኋላ እስካሁን ድረስ ቆይተው እንደመጡ አሁን ላይ ደግሞ የሚደረገው መስዋዕት አዳጃል በሚል ሙስሊሞች የሚያውቁትን የመጨረሻዎቹ ዘመን መንፈስ የአጋንንታዊኛ ጸረ ክርስቶሳዊ መንፈስ የምንለውን ለመቀስቀስ የሚያገለግል የጠቦት መስዋዕት እንደሆነ ይናገርና ከዛ ጋር ተያይዞ ደግሞ በተለይም ደግሞ ይሄ የአልአቅሳ መስጊድ ላይ አደገኛ የሆነ ችግር ይዞ ሊመጣ እንደሚችል መላ ሙስሊሞችን ሊያስቆጣ እንደሚችል ለቀጣዩ የአልመሲህ ኢሳ መምጣትም ደግሞ ዝግጅት እንደሚያደርግ ስለዚህም ደግሞ በንስሐ ተዘጋጅተን ልንጠብቅ እንደሚገባ ይሄ መንፈሳዊ ውጊያ ልንዘጋጅበት እንደሚገባ ብሎ ለሙስሊሙ ማህበረሰብ ያሳስባል ማለት ነው። መጨረሻ ላይ እንደሚለው It is clear that the end times are getting closer. እንግዲህ የመጨረሻዎቹ ዘመን መጥተዋል በሚል በግልጽ ያስቀምጠዋል ማለት ነው። የዘመን ፍጻሜ መሆኑንም ጭምር እዚህ ጋር እንደምትመለከቱት ይገልጸዋል። And the solution is to connect with our creator unlike ever before. Once the connection is established, the guidance will come from the source of all guidance. እነዚህ ሐሳቦች እንግዲህ በብዛት እንደተመለከታችሁ በቪዲዮቹ ላይ እንዳያችሁ እነዚህ ሚዲያዎች ብቻ አይደለም በጣም አብዛኛዎቹ ሚዲያዎች ይዘውት የመጧቸው ሐሳቦች ናቸው። ስለዚህ ከዚህ ጠቅለል አድርገን እኛ በዚህ ጊዜ ላይ ልንረዳ የሚገባን ነገር እንመለከታለን። የመጀመሪያው ነገር የዘመን ፍጻሜ ቤተሰቦቼ እየተሯሯጠ ይገኛል። ወደዳችሁም ጠላችሁም ያለንበት የዘመን ፍጻሜ ላይ ነው። ልትነቁ ይገባል፣ ልንሰራ ይገባል፣ ልናውቅ ይገባል። አሁን ካለው አንፃር እንግዲህ የሬድ ሄፈሯ ወይም የቀዩዋ ጊደር መስዋዕት ከቀረበ ምን ያህል ጊዜ የዓለም ፍጻሜ መሆን ይችላል የሚለውን መገመት ትችላላችሁ። በጣም ቀላል ነው። ከዚህ ያው ወቅትና ደቂቃ ሰዓቷን ነው ማናቀው፣ ግን ጊዜውን ግን ዋጁት ስላለን ጌታችን መገመት እንችላለን። እንግዲህ ከዚህ በኋላ ሰሞኑን ነው ስብሰባ ያደረጉት። ትላንትና ሮብለት ስብሰባ አድርገዋል። መቼ ማድረግ እንዳለባቸው መቼ መወሰን እንዳለባቸው ነው ስብሰባ ያደረገው። ከስብሰባው አንፃር እንግዲህ አንድ ወቅት አላቸው እነሱ በትክክል የሚገልጹት ወቅት ነው። ይሄ ወቅት በዚህ ስክሪን ላይ እንደምትመለከቱት 7 ፓራ ብሎ የሚሉት 7 ፓራ እነሱ ሻባት ፓራ ብለም ይሄ የወርዲ በነሱ አነጋገር ራሱን የቻለ ሐሳብ አለው። 7 of the red heifer ነው የሚሉት። 7 of the red heifer እዚህ ስክሪን ላይ እንደምትመለከቱት በግልጽ የሚያሳያችሁ ጊዜው መቼ ነው የሚላችሁ ፍራይዴይ 29 ማርች 2024 ብሎ ነው የሚያስቀምጠው። ስለዚህ ዓርብ ዕለት ማርች 29 2024 አሁን ማለት ነው። በዚህ በቀናቱ ልዩነት መካከል ኦሬዲ የዚች የጊደሯ የሬድ ሄፈር 7 ነው ብለው የሚሉት ማለት ነው። ይሄ በእነሱ ካላንደር መሰረት ስታዩት እዚህ ጋር በግልጽ ያሳያቸዋል። 7 ፓራ የሚሉት በ2021 የተከናወነ 7 ፓራ በ2022 ማርች 25 ነበረ። 7 ፓራ በ2023 ደግሞ የቀረበበትን ቀን ታያላችሁ። ከዛ በ2024 7 ፓራ 2024 ፍራይዴይ ማርች 29
ሳተርዴይ ማርች 30 ማለት ነው። እስከዛ ድረስ ነው የሚቆየው። ስለዚህ ይሄንን በሬድ ሄፈሯ ወይም ደግሞ የቀይዋ ጊደር ምናልባትም በዚህ ወር መጨረሻ አካባቢ ላይ ለመስዋዕት እንዲያቀርቧት ስብሰባ ያደረጉበት ትላንትና ያደረጉ ስብሰባ ነው። በዚህ ስብሰባ ላይ ይሄ ከተወሰነና ይሄ ከተደረገ በአጭር ጊዜ ይችን መቅደስ ይችን ጠቦት ርጭት ስርዓቱን የሚፈጽሙበትን ጊዜ ይወስኑታል ማለት ነው። ያን ካረጉና ውሳኔው ያንን መስዋዕት የሚያቀርቡት ከሆነ ቀጥታ ወደ ሰለሞን ቤተ መቅደስ ግንባታ ነው የሚሄዱት። ያን ለማድረግ እርግጠኝነት የምነግራችሁ አሁን ያለው የእስራኤል መንግስት ኦሬዲ ነገሮችን በማበለሻሸት በአካባቢ ላይ ያለው ማህበራዊ ግንኙነት በእጅጉ በመበጥበጥ ላይ ነው ያለው። ስለዚህ በግልጽ ሊያደርግ የሚችለው መስዋዕቷን ይጀምራል። የአላቅሳ መስጊድ ላይ ዘመቻዎች ይደረጋሉ። ቀደም ብሎ በነበረው ቪዲዮ ላይ እንዳሳየዋቸው የሙስሊም ሚዲያ ላይ በግልጽ ያሳዩት አላቅሳ መስጊድ ላይ መስዋዕት ወይም ደግሞ ጦርነት ይፈጠራል፣ ጦርነት ይደረጋል የሚል ትንተና ሰጥተዋል። ስለዚህ መላው ሙስሊሞች ጋር ግጭቱ ከዓለም ጋር ጭምር እስራኤል ለብቻዋ ሆና ይሄ የአርማጌዶን ጦርነት ማነው የጎግና ማጎግ ጦርነት እስራኤል ላይ የሚደረገው ጦርነት እንዳለ ታውቃላችሁና የዓለምን ሶስተኛውን ዓለም ጦርነት ለመፍጠር በትክክል አደገኛ እገዛ የሚያደርግ ይሆናል ማለት ነው። ስለዚህ ያ ከሆነ በኋላ እንግዲህ ኦሬዲ ጊዜው ቀላል ነው። ሰለሞን ቤተ መቅደሱን ማቆማቸው አይቀርም። ምክንያቱም አሁን ይሄ ሰው ማለት ኔታንያሁ ማለት ስልጣን ላይ ያለው ማንንም የሚሰማ ሰው አይደለም። ባይዘው የአሜሪካ ባለስልጣናቶችንም ሌሎችንም አይሰማም። ግጭት ላይ ነው ያለው ሰውዬ እና ስለዚህ የሚያደርገው ነገር ሁሉ በራሱ መንገድ ነው የሚሄደው። የሚሰራው ነገር ሁሉ ከራሱ ጋር አያይዞ ነው የሚሰራው። ስለዚህ ይሄንን የሰለሞን ቤተ መቅደስን ለማቆም ማንኛውም ዋጋ የሚከፍሉበት ጥቂት አመት ይቀራል ማለት ነው። ያን ካረጉ በእነዚህ ጥቂት አመታት ምናልባትም በ3 አመት በ4 አመት በ5 አመት በተለይ ይሄን ጦርነት ማሸነፍ አለባቸው እስራኤላውያን። ይሄን ጦርነት ካሸነፉ በኋላ መቅደሱን ያቆሙታል። ምክንያቱም በትዕቢት ነው የሚሄዱት የዛ ሰዓት ላይ ያን ነው የሚያደርጉት። ያን ካረጉ በኋላ ያለው ጊዜ በጣም አጭር ነው። ከዛ በኋላ ምናልባት ማክሲመም 5 አመት በጣም ቢበዛ 10 አመት ውስጥ መቅደሱ ተመርቆ በመቅደስ ውስጥም የጥፋት ርኩሰት የሚባለው ሰላም ይዞ ይመጣል የተባለው ያ ሰው ይዞት የሚመጣውን ነገር ትመለከቱታላችሁ። ከዛ በኋላ እንግዲህ ጌታችን ኢየሱስ ክርስቶስ ለፍርድ የሚመጣበት ጊዜ ነው የሚሆነው። ስለዚህ በጣም አጭር ጊዜ ነው። እነዛ ማለት እንግዲህ በእነዚህ ምናልባትም 5 አመት ወይ 7 አመት ውስጥ ይሄ ሊጀምር ይችላል፣ ወይም በ10 አመት ውስጥ የመከራዎቹ 7ቱ የመከራ አመታት ሊጀምሩ ይችላሉ ማለት ነው። ስለዚህ ያለንበትን ጊዜ ኤስቲሜት ማድረግ አለብን፣ መንቃት አለብን። እየሆነ ያለውን ነገር የዘመን ፍጻሜ ነገሮችን አስቀድሜ እነግራችኋለሁ። እናንተ እየነቃችሁ ተከታተላችሁ በየጊዜው ራሳችሁን አፕዴት እያደረጋችሁ እንድትሄዱ ይሄ ፕሮግራም ይጠይቃችኋል ማለት ነው። ወደ ቀጣዩ ፕሮግራም ልለፍ። አሁንም አብራችሁን ቆዩ። አብይ ይልማ ነኝ። ሳድስ ክብራትና ክብራን ቤተሰቦቼ ቀጥዬላችኋለሁ። 2 አጫጭር መረጃዎችን ባጭሩ ነግራችኋለሁ። አንደኛ የትራምፕ ጉዳይ ነው። እንግዲህ ፕሬዚዳንት ትራምፕ አሁን ሰሞኑን መጽሐፍ ቅዱስ በአደባባይ ይዘው ነው የወጡት። ይዘውት የወጡበት ዋነኛው ሪዝን ደግሞ አሜሪካንን ከዚህ ቀደም እሳቸው ሜኪንግ አሜሪካ ግሬት አጌን ብለው ወይም አሜሪካን ዳግም ሀያል እናደርጋለን የሚል ቅስቀሳ እንደነበራቸው ይታወቃል። እና በዚህ መጽሐፍ ቅዱስ ይዘው በወጡበት በዚህ ቅስቀሳቸው ላይ በግልጽ የተናገሩት ሜኪንግ አሜሪካ ፕሬይ አጌን አሜሪካ ዳግም ወደ ጸሎት እንድትገባ እናደርጋለን የሚል ንቅናቄ ነው ይዘው የመጡት። ክርስቲያኑ ማህበረሰብ በጣም ከፍተኛ ድጋፍ እየሰጣቸው ይገኛል ለዚህ ጉዳይ። መጽሐፍ ቅዱስንም ለመጽሐፍ ቅዱስ ለሽያጭ የሚቀርቡ መጽሐፍ ቅዱሶችንም ይዘው በመቅረብ ለካምፔናቸው እገዛ እንዲያደርግላቸው $60 ሰዎች እንዲገዙ መጽሐፍ ቅዱስን እንዲዳረስ መጽሐፍ ቅዱስ የሌለው ሰው መጽሐፍ ቅዱስ እንዲኖረው በሚል በዚህ ደረጃ ላይ በከፍተኛ ንቅናቄ እያደረጉ ይገኛሉና በዚህም የተነሳ እነዚህ ሲክሪቱ ማህበረሰብ በተለይም የጥልቁ መንፈስ አምላኪዎች በእጅጉን የተበሳጩት በእጅጉን የተቆጡት በተለይ የዲሞክራቶቹ እንግዲህ ይሄ ሰው ነው ቀጥሎ የአሜሪካ መሪ የሚሆነው ይሄ ሰው ነው እንግዲህ ቀጥሎ ዓለም ላይ ኢንፍሉዌንስ የሚያደርገው ያ ማለት ነው ክርስትናን መልሶ በዓለም ላይ ማንም ሰው የፈለገው ማምለክ መብት ያለው ክርስትናን መልሶ በዓለም ላይ ዶሚኔት ሊያደርግ እግዚአብሔርን ማምለክ እግዚአብሔር የለም ብሎ የሚያምነውን ማህበረሰብ ተጽዕኖ ለመፍጠር ለሌላም ጉዳይ ዲዛይን አድርጎ እየሰራ ያለ ሰው ነው በሚል በጣም ነው የተበሳጩ ያሉት። ግብረ ሰዶማውያን ሌሎችም በከፍተኛ ብስጭት ላይ ነው ያሉት። እስቲ ፕሬዚዳንት ትራምፕ ያለውን ስሙ። Many of you have never read them and don't know the liberties and rights you have as Americans and how you are being threatened to lose those rights. It's happening all the time. It's a very sad thing that's going on in our country, but we're going to get it turned around. Religion and Christianity are the biggest things missing from this country, and I truly believe that we need to bring them back, and we have to bring them back fast. I think it's one of the biggest problems we have. That's why our country is going haywire. We've lost religion in our country.
እንግዲህ ክቡራትና ክቡራን ቤተሰቦች ቀደም ብላችሁ እንደሰማችሁት ነው። ስለዚህ ካሉ ከቅስቀሳዎቹ መንፈሳዊ ነገርን ይዞ ፕሬዚዳንት ትራምፕ መምጣቱን እግረ መንገድ ይጠቆሜ ልለፍላችሁ ብዬ ነው። ወደ መጨረሻው ቆይታ ይልለፍ። እንግዲህ ከዚህ ቀደም የዛሬ 4-5 ወር ገደማ አሜሪካ በእርግጠኝነት የአሜሪካ ፖለቲከኞችና የእስራኤል ፖለቲከኞች ይጋጫሉ ብዬ በግልጽ ያወራሁት የነበረ ነገር ነበረኝና የዛ ሰዓት ላይ ማንም ሰው ሊያምን አይችልም። ነገር ግን አሁን በተግባር ስታዩት የአሜሪካና የእስራኤል ፖለቲከኞች መፈልቀቅ ላይ ናቸው፣ ግጭት ላይ ናቸው፣ አልተስማምቶም ላይ ናቸው። ለምንድነው ያ የተፈጠረው ሲባል አሜሪካዎቹ ከፍተኛ ጫና ተፈጥሮባቸዋል። አሁን ባለው ዓለም አቀፍ ጫና የአሜሪካ የባይደን መንግስት ላይ ከፍተኛ ጫና፣ ከሙስሊሙ ማህበረሰብ ጋር ከፍተኛ ጫና፣ በተለይ የሙስሊም ቮተርስ በአሜሪካ ያሉ የሙስሊም መራጮች ባይደን ላይ ከፍተኛ ተጽዕኖ ፈጥረውበታል። እሱ ብቻ አይደለም፣ ዓለም አቀፍ ተጽዕኖዎች ያ ፍሬንድስ የሚባሉ የአሜሪካ ጓደኛ የሚባሉ ሀገራት ሁሉ ለእስራኤል የሚያደርጉትን የጦር መሳሪያ እገዛ ሁሉ ሳይቀር ነው እጃቸውን ያነሱት። እስራኤል እንደሚታወቀው ከፍተኛ የጦር መሳሪያ እገዛ የምታገኘው ከአሜሪካ ነው። 20% ያክል የጦር መሳሪያ አቅሟል በአመት ብቻ ከ3.5 ቢሊዮን ዶላር በላይ ወጪ ያለበትን የጦር መሳሪያ ድጋፍ የምታገኘው ከአሜሪካ ነው። እና አሜሪካ ኦሬዲ የእስራኤል ከፍተኛ የጦር መሳሪያ አቅራቢ ናት። እናንተ ምናቀው ራሱ አይረን ዶም ተብሎ የነዚህ ሮኬቶች ከጋዛ ሲወረወሩ አየር ላይ የሚያቀልጠውን የሮኬቶች ጸረ ሚሳኤል የሆነውን ያንን ጦር መሳሪያ የሰሩት አሜሪካዎቹና የእስራኤል ሳይንቲስቶች በጋራ ነው የሰሩት። ስለዚህ የባይደን መንግስት ማንኛውም ተጽዕኖ ቢያደርግ እንደነዚህ አይነት ጦር መሳሪያዎች ላይ ሁሉ ሳይቀር ተጽዕኖ ወደ ማምጣት ሊያመጣባቸው ይችላል። እስራኤሎቹ በዚህ ደረጃ ላይ ከአሜሪካው ፖለቲከኞች ጋር መስማማት ካልቻሉና መነጋገር ካልቻሉ እየሄደ እገዛ አሜሪካ እጇን ልታነሳ የምችልበት ነገር እየታየ ነው የሚመጣው። ግን ሆኖም በተለያየ ሚዲያዎች እንደሰማነው የአሜሪካና የእስራኤል ፖለቲከኞች ግን አሁን እየተግባቡ አይደለም። በተለይ ደግሞ የኔታንያሁን ተመልክቶ የአሜሪካ ፖለቲከኞች በግልጽ አደባባይ ላይ ኔታንያሁ ከስልጣን ሊወርድ እንደሚገባውና ሌላ ምርጫ ሊከናወን እንደሚገባ የአሜሪካ ፖለቲከኞች በአደባባይ ላይ ነው እየሞገቱ ያሉት። Rift between the White House and Israel has expanded to the US Congress. Prime Minister Benjamin Netanyahu addressed Republican senators yesterday, while Chuck Schumer denied his request to talk to Senate Democrats. The Senate Majority Leader's action may have more to do with the 2024 election than Middle East peace. Chris Mitchell explains from Jerusalem. The meeting with the senators came just days after Senator Majority Chuck Schumer called Israeli Prime Minister Benjamin Netanyahu an obstacle to peace and for a change in leadership. I made it clear to him that it's not the business of the United States to be giving a Democratic ally advice about when to have an election or what kind of military campaign they may be conducting. Senator Schumer clarified his remarks to reporters. Well, let me say this. I gave this speech out of a real love for Israel, and if you read the speech, we called only for there to be an election after the hostilities had declined, after Hamas was defeated. ስለዚህ ይሄንን ሪዞሉሽን ኦሬዲ አሜሪካ ለመጀመሪያ ጊዜ በታሪኳ ማለት ይቻላል በእስራኤልን ተመልክቶ እጆቿን የሰበሰበች ያለችው። ስለዚህ ይሄ ያለ መግባባት ረጅም ጊዜ እየቆየ ከመጣ በአሜሪካና በእስራኤሎቹ መካከል ባላንጣነት ይዞ እንዳይፈጠር ይሰጋል። ደግሞ ማይቀርም እንዳልኳችሁ እስራኤል ለብቻዋ የምትቀርበት ጊዜ ይመጣል። የመጨረሻዎቹን ጦርነት ለብቻዋ ነው የምትጋፈጠው በመጽሐፍ ቅዱስ ትንቢት መሰረት ነው። ስለዚህ ከዚህ አንፃር ስናየው ቀጥሎ ያለው ጊዜ በጣም አደገኛ ቻሌንጅ ፈተና የበዛበት ጊዜ ሊሆን እንደሚችል በግልጽ ማሳየት ያስፈልጋል ማለት ነው። ውድ ቤተሰቦቼ እንግዲህ ከዚህ ፕሮግራም በጣም ቆንጆ ቁም ነገር እንዳገኛችሁ እርግጠኛ ነኝ፣ እንደወደዳችሁትም እርግጠኛ ነኝ። ስለተከታተላችሁ አብራችሁን ስላላችሁ እግዚአብሔር ያክብርልን ማለት እወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት ዕውቀት ታላቁ እግዚአብሔርን ታከብራለች። በአቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ